ተነስተልን የአማራ ብዙሃን መገናኛ ድርጅት የማህበራዊ ድረገጽ ተከታታዮቻችን የለቱ ዋናውና ዜናዎች ዘንቀርመናል። ከዜናዎቹ ጋር ታርቆ ክንዴ ነኝ። ወደ ቀዳሚው ዜና ሳልፍ የፌደራል ፕሬዝዳንት ሳልወርቅ ዘውዴ ድሬዳዋ ገቡ። የፌደራል ፕሬዝዳንት ሳልወርቅ ዘውዴ ባህራሪ ክልልና ድሬዳዋ አስተዳደር የሥራ ጉብኝት ለማድረግ ዛሬ ድሬዳዋ ከተማ ገብቷል። ለፕሬዝዳንቱ ያረሪ ክልል ርዕሰ መስተዳድር ኦርዲን በድሪና በመከተል ከንቲባ ማረግ የድሬዳዋ አስተዳደር ንግድ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ ከድር ጁሃር ጨምሮ ሌሎች የሥራ ኃላፊዎች በድሬዳዋ አውሮፕላን ማረፊያ በመገኘት ደማቅ አቀባበል አድርገውላቸዋል። ወደ ሐረር ክልል በማቅናትም ዛሬ በሐሮሚያ ዩኒቨርሲቲ ለሴቶች እየተደረገ ያሉ ሁለንተናዊ ድጋፎች በሐረር ከተማ የሚገኘው የፊስቱላ ሕክምና መስጫ ሆስፒታል እንደሚጎበኙ እንዲሁም የስብና ግንባታ ሆኖ የሚያገለግል ማዕከል ለመስራት የመሰረተ ድንጋይ እንደሚያስቀምጡ ይተበቃል። ነገ ደግሞ በድሬዳዋ ለሴቶች የተደረጋሉ ድጋፎችን እንደሚመለከቱ የኢትዮጵያ ዜና አገልግሎት ዘግቧል። ኢትዮጵያና ኤርትራ የሁለትዮሽ ግንኙነታቸውንና ኢኮኖሚያዊ ትብብራቸውን አጠናክረው እንደሚቀጥሉ ገለጹ። የፌደራል ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ውይይት አድርገዋል። ትናንት ወደ አስመራ ያቀኑት ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት ኢሳያስ አፈወርቂ ጋር በሁለትዮሽ ጉዳዮች መነጋገራቸውን አስታውቀዋል። በውይይታቸውም ጥቅምት 24 ቀን 2013 ዓ.ም የህወሓት ወንጀለኛ ቡድን የህዝብን ሰላም ለማወክና ስልጣን ለመያዝ ሲል በከሸፈ ቅድ በሰሜን እዝ ላይ ክህደት መፈጸሙን ተናግረዋል። የሀገሪቱ ትልቅ የጦር መሳሪያ ማከማቻ በሚገኝበት የሰሜን እዝ ላይ ጥቃት በመፈጸም የፌዴራል መንግስት ሳይፈልግ ትነግ ወደ ቀሰቀሰው ጦርነት መግባቱን አስረድተዋል። ህወሓት በሰሜን እዝ ላይ ጥቃት ከመፈጸሙ በላይ በባህር ዳርና በጎንደር ከተሞች ላይ ሮኬቶችን መተኮሱን ማስታውሰዋል። በተመሳሳይም የኤርትራ መንግስት የኢትዮጵያን ድንበር አቋርጦ በመግባት ወደ ግጭት እንዲገባ ለማድረግ ወደ ኤርትራ ሮኬቶችን መተኮሱንም ተናግረዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መረጃ የኤርትራ መንግስት በጦሩን ከኢትዮጵያ ድንበር ለማስወጣት ተስማምቷል ብለዋል። በመሆኑም የኢትዮጵያ የመከላከያ ኃይል የድንበር አካባቢዎችን በአፋጣኝ ይቆጣጠራል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ኢትዮጵያና ኤርትራ የሁለትዮሽ ግንኙነታቸውንና ኢኮኖሚያዊ ትብብር ፍላጎታቸውን አጠናክረው ይቀጥላሉ ነው ያሉት ጠቅላይ ሚኒስትሩ። እንደ አውሮፓውያን አቆጣጠር በ2018 የተጀመረው የሁለትዮሽ ግንኙነት በመተማመንና በመልካም ጉርብትና መንፈስ ይቀጥላልም ብለዋል። በተለይም በመተማመን ላይ የተመሰረቱ በትግራይ ክልልና በድንበር ማዶ ባሉ ኤርትራውያን ወገኖቻችን መካከል ያለውን ግንኙነት መመለስ አስፈላጊ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ። ይህ በእንዲህ እንዳለ ኢትዮጵያና ኤርትራ በድንበር አካባቢ የህዝብ ለህዝብ ግንኙነት ለማስጀመር ተስማሙ። ኢትዮጵያና ኤርትራ በድንበር አካባቢ የህዝብ ለህዝብ ግንኙነቱን ዳግም ለማስጀመር መስማማታቸውን የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ተናገሩ። በጉብኝቱ የተሳተፉት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ በሰጡት መግለጫ እንዳሉት ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሁለትዮሽ ጉዳዮች ላይ ተወያይተው ስምምነት ደርሰዋል። ህወሓት በሰሜን እዝ ላይ ጥቃት ከሰነዘረ በኋላ ወደ አስመራ ሮኬቶችን በማስወንጨፍ የኤርትራ ሰራዊት ወደ ድንበር እንዲገባ እንዳደረገው ገልጸዋል። መሪዎቹ በውይይታቸው ህወሓት በሰሜን እዝ ላይ ጥቃት ከሰነዘረ በኋላ ወደ አስመራ ሮኬቶችን በማስወንጨፍ ወደ ድንበር ገብቶ የነበረው የኤርትራ ጦር ከድንበር ሙሉ በሙሉ ለቆ እንዲወጣና የኢትዮጵያ መከላከያ ሰራዊት አካባቢ እንዲቆጣጠር ተስማምተዋል። በድንበር አካባቢ በሁለቱ ሀገራት መካከል የህዝብ ለህዝብ ግንኙነቱን ለማስጀመር ስምምነት ላይ ደርሰዋልም ነው ያሉት። ሀገራቱን በልማት ለማስተሳሰር የተጀመሩ የመሰረተ ልማት ፕሮጀክቶችን በፍጥነት በማጠናቀቅና አዳዲስ ፕሮጀክቶችን ቀርጾ ለመጀመር እንደተስማሙ መግለጹን ፋና ብሮድካስቲንግ ኮርፖሬት ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ በኤርትራ ያደረጉትን ይፋዊ የስራ ጉብኝት አጠናቀው ዛሬ አዲስ አበባም ተመልሰዋል። የአማራ ልዩ ኃይልና ሚሊሻ ሀገርን ከመበተን የታደገ ዘመን የማይሽረው ታሪካዊ ተጋድሎ የፈጸመ ነው ሲሉ የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደ ትንሳኤ መኮንን ተናገሩ። የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደ ትንሳኤ መኮንን ጥቅምት 24 2013 ዓ.ም የጁንታ ቡድን በሰሜን እዝ ላይ ክደትና ጥቃት ሲፈጽም ቀድሞ በመገኘት በሀገር ህልውናና በሰራዊቱ ላይ የተቃጣውን ሀገርን የማፈራረስ አጀንዳ ፊት ለፊት ደረቱና ህይወቱን በመስጠት መስዋዕትነት የከፈለ ነው ብለዋል። ልዩ ኃይሉ ከመከላከያ ሰራዊት ጋር በመቀናጀት ጁንታ ወደ መቃብር እንዲወርድ ያደረገ እንቁ የጸጥታ ኃይል መሆኑንም ተናግረዋል። ዋና አስተዳዳሪው ይህን አኩሪ ተጋድሎ መላው የኢትዮጵያ ህዝብ የሚያውቀው ጥሬ ሀቅ እንደሆነም ተናግረዋል። ይሁን እንጂ ሰሞኑን በአንዳንድ የውስጥና የውጭ ኃይሎች በተሳሳተ ሁኔታ በልዩ ኃይሉና በሚሊሻው ላይ የስም ማጥፋት ዘመቻ እየተካሄደ ነው። ከዚህ የስም ማጥፋት ዘመቻ መረዳት የሚቻለው ልዩ ኃይሉም ሆነ ሚሊሻው በመስዋዕትነት የፈጸሙትን አኩሪ ገድልና ሀገርን የማዳን ተልዕኮ ጥላሸት ለመቀባት ታልሞ የተደረገ ነውረኛ ድርጊትና ዘመቻ ነው ብለዋል። የአማራ ልዩ ኃይል ከክልሉ የአብራክ የተገኘ ስሪቱ ኢትዮጵያዊ የሆነ ዛሬም ሆነ ነገ ለቆመለት ዓላማ የማይበገር ማዕበልና ወጀብ የማያናውጠው በጽኑ መሰረት ላይ የተገነባ ህዝባዊ መሰረት ያለው መሆኑን አስገንዝበዋል።
አቶ ወልደትን ሳይመኮንን በጥላቻ የሚደረጉ ያሰቱ እንጀላዎች እንደብረት ምሰሶ ያጠነክሩት እንደሆነ እንጂ ከቆመለት አላማ ወደ ኋላ የሚመለሰው አንዳች ነገር አይኖርም ብለዋል። በታላቁ ኢትዮጵያ ዳሴ ግድብ ዙሪያ ግብጽና ሱዳን የኢትዮጵያን የጋራ ተጠቃሚነትና የመልማት ፍላጎት በውል ሊገነዘቡ እንደሚገባ የመሬትና ውሃ ሀብት ተመራማሪዎች ገለጹ። አገራቱ የኢትዮጵያን በጋራ የመልማት እቅድ በውል ተገንዝበው መደገፍ ሲገባቸው በተቃራኒው መቆማቸው ተገቢ አለመሆኑንም ጠቅሰዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ በግድቡ ግንባታ ዙሪያ ብዙ ፈታኝ ነገሮች ቢኖሩም ግንባታውን እናሳካዋለን ማለታቸውን ይታወሳል። የታላቁ ኢትዮጵያ ዳሴ ግድብ ግንባታ መንግስት ለኢትዮጵያ ሕዝብ ቃል በገባው መሰረት ተግባራዊ እንደሚያደርገው ማረጋግጧል። የግድቡ ውሃ የመሙላት ሂደት የታችኛው የተፋሰስ ሀገራት በማይጎዱበት መልኩ መሆኑን የገለጹት ጠቅላይ ሚኒስትሩ አሞላሉን በተመለከተ በማንኛውም ጊዜ ስምምነት ለመፈጸም ኢትዮጵያ ዝግጁ ነች ብለዋል። የኢትዮጵያ ዜና አገልግሎት ያነጋገራቸው የመሬትና ውሃ ሀብት ተመራማሪዎች እንደሚሉት የተፋሰሱ ሀገራት ዘለቄታዊ የሆነ የውሃ ተደራሽነት ሊኖራቸው የሚችለው የኢትዮጵያ ፍትሐዊ ተጠቃሚነት ሲረጋገጥ ነው። በአዲስ አበባ ዩኒቨርሲቲ የመሬትና ውሃ ሀብት ማዕከል ምክትል ዳይሬክተር ዶክተር ጠና አላምራው ኢትዮጵያ በታላቁ ኢትዮጵያ ዳሴ ግድብ ላይ የያዘችው አቋም የፍትሐዊ ተጠቃሚነት እንጂ ማንንም የመጉዳት እንዳልሆነ ገልጸዋል። ኢትዮጵያ የተፋሰሱን ሀገራት ሳትጎዳ የዝናቡን መጠን ባገናዘበ መልኩ ግድቡን የመሙላት ፍላጎቷ በራሱ የትኛውም ሀገር የመጉዳት ፍላጎት እንደሌላትና በኃላፊነት ስሜት እንደምትሰራ አንዱ ማሳያ መሆኑንም ጠቅሰዋል። የግድቡ መገንባት ሀገሪቱ አስተማማኝ ኤሌክትሪክ አቅርቦት ኖሯት ኢንዱስትሪዎቹን እንድታስፋፋና ለሌሎች ሀገሮችም የሚጠቅም መሆኑን አንስተዋል። በዓለም አቀፍ የውሃ አስተዳደር ኢንስቲትዩት የውሃ መሬት ነክ ጉዳዮች ከፍተኛ ተመራማሪ ዶክተር አማራ ኃይለስላሴ እንደሚሉትም የዳሴ ግድብ ግንባታ ዓላማው ግልጽ ነው። በኤሌክትሪክ አቅርቦት ችግር ምክንያት በርካታ ሕዝብ በጨለማ እየኖርና ከጭስ ጋር እየታገለ ሕይወቱን እየመራ መሆኑን አብራርተዋል። በመሆኑም የግድቡ መገንባት የፍትሐዊ ተጠቃሚነትና ልማት እንጂ የየትኛውም አገር የማይጎዳ መሆኑን አስረድተዋል። ኢትዮጵያ በጋራ ተጠቃሚነት ላይ የተመሠረተ ፍትሐዊ ተጠቃሚነትን የምትሻ መሆኑን አንስተው ለተፋሰሱ ሀገራት ዘላቂ የሆነ የውሃ ተደራሽነት የሚኖረው በፍትሐዊ አሰራር ብቻ መሆኑን አብራርተዋል። በመሆኑም የግድቡን ግንባታና የውሃ ሞላል በሚመለከት ኢትዮጵያ በያዘችው ቅድ መሰረት መቀጠል ይኖርባታል ነው ያሉት። ኢትዮጵያም በተፈጥሮ ሀብቷ እንዳትለማና እንዳትጠቀም በማሰብ ግብጽና ሱዳን የግድቡን ግንባታና ውሃ ሙሌት እንዲስተጓጎል እየሰሩ መሆኑንም ገልጸዋል። የሁለቱ ሀገሮች እኩይ ዓላማ ለማክሸፍን በሁሉም ዘርፍ ላይ የሚሰሩ ኢትዮጵያውያን ለሀገራቸው ዲፕሎማት በመሆን በተለይ በዲፕሎማሲያዊ ላይ የተጠናከረ ስራ መስራት እንዳለባቸውም አስገንዝበዋል። በመጨረሻም የውጭ ዜና፣ የመካከለኛው አፍሪካ ሀገር አንጎላ ከቻይና የተበረከተላትን የኮሮና ቫይረስ ክትባት ተረከበች። የሀገሪቱን የኮሮና ቫይረስ ወረርሽኝ መከላከል ጥረት በእጅጉ ያግዛል የተባለውን የክትባት ድጋፍ በአንጎላ ዓለም አቀፍ አውሮፕላን ማረፊያ ሲደርስ በአንጎላ የቻይና አምባሳደር፣ የአንጎላ የጤና ጥበቃ ሚኒስትርና ከፍተኛ ባለስልጣናት አቀባበል አድርገውለታል። በርክክብ ወቅት የአንጎላ ጤና ጥበቃ ሚኒስትር ሲሊቫ ሉቱኩታ ቻይና ላደረገችው ድጋፍ አድናቆት በመግለጽ ቤጂንግ ከአንጎላ ጋር ቫይረሱን ለመቆጣጠር በትብብር እየሰራች መሆኑን ጠቁመዋል። የአንጎላ መንግስት ወረርሽኙን ለመቆጣጠር ብሔራዊ የክትባት ዘመቻን በማስታወቅ ላይ ይገኛል። ይህ ዜና እስከተጠናቀረበት ወቅት አንጎላ 21914 ዜጎቿ ቫይረሱ ተገኝቶባቸዋል። 532 ሰዎች ደግሞ ሙተዋል። ዘገባው የሲጂቲኤን ነው። ዜናው በቃ። ታርቆ ክንዴ ነኝ። ጤና ይስጥልኝ።